እዚህ ነበርሽ ወይስ ከከተማ ወጥተሽ ነበር? የነበረው ነገር እንዴት ነው? አይ ገጠር ነኝ እኔ። ገጠር ነኝ። መኖራው ገጠር ነው። ግን ከተማ አንድ ጊዜ ነው የሚመጣው መምጣቱ። ያው ግን እስካሁን እኔ ያየሁት ነገር ጥሩ ነው። በጣም ጥሩ ነው። እንደው ቀደም ሲል የነበረው በተለይም ያው ህወሓት ነው እዚህ አካባቢ የነበረውና ያኔ የነበረው አጠቃላይ ሁኔታ እስኪ እንዴት ትገልጪዋለሽ? እንደው ወጣቶች ወንድሞችሽ አልተወሰዱም? አጠቃላይ የምታውቂያቸው ሰዎች አልተወሰዱም? የነበረው ነገር እንዴት ነው? ተወስደዋል እንጂ ያው ምን በቃ በዝም ብላችሁ ለምን ትታረዳላችሁ ለምን ማትወጡ ምናምን እያለ ነው ማለት ነው። እውነት እየመሰለው ልጆቹ በኋላ በቅድም በድሌቱ በቃ እየተማመነ ለምን እዛ ሆናችሁ ታረዳላችሁ ለምን አገራችሁ ለሰው ትሰጣላችሁ ምናምን እያለ ነበረ። ከዛ ደግሞ ከዛ በኋላ ግን እምቢ ስለው በቃ በግዴታ ማለት ነው። እዛ ገበያ ስንወር በግዴታ ነው እየወሰደ ነበረ ማለት ነው። በግዴታ ነው ያው የራሴ ልጅም እኔ ልጅ ነኝ ራሴ 14 አመቱ ነበረ ወሰደው በግዴታ ማለት ነው። እንግዲህ በግዴታ ነው እንጂ ሰው አልወደደውም። በተለይ ከዛ ከስድስት ወር በላይ እዛ ውስጥ እያለ ነው ኑሮ ውድነቱ በጣም ከከበረ ማለት ነው። አይ በቃ አንሄድም ወደ አማራ ነው የሚሰለኛል እንጂ አንሄድም በረሃ ሞተናል እያለ ግን በግዴታ ነው። በቃ እንዴት ላድርግ? በግዴታ ነው። አሁን ደው ወጣቱንም ሆነ እናንተን ይገላችኋል፣ መከላከያ ሰራዊት ቢገባ እናንተን ለማጥፋት ነው፣ የትግራይን ህዝብ ለማጥፋት ነው የሚመጣው የሚል ፕሮፓጋንዳ ነበርና እንደው መከላከያ ከገባ በኋላ እነሱ ያሉትና መከላከያ ያለው ስነ ስርዓት እንዴት አየሽው? የለም ሰላም ነው። ልጅ አልሰጥም ያለ ቤተሰብ ምንድን ነው የሚደርስበት? እስራት ነው። ከዛ ታስሮ በገንዘብ 60 ብር 50 ብር ስጠነ ልጅ ይቀራል፣ ባትወድ ደግሞ ልጅ በግዴታ አምጣ እየተባለ ሰውየው ታስሮ ይኖራል። ሰውየው ይታሰራል። ሰቱን ወንድ ይታሰራል። ወደ ገጠር ሸሽቶ ነበር ወጣቱ። እንዴት ነው እስኪ ምን ታዘብሽ አንቺ? ሸሽቶ ነበር አብሮ ጫካው አንድ ወር ዛሬ በዛሬ ወር ያለው ውስጥ በቃ አንድ ወር በሙሉ ጫካ ነው የነበረው። ጫካ ማለት ነው ራታማ አይበላም ምሳማ አይበላም ይጮሃል። ከዛ ይመጣሉ ወደ እነሱ ደግሞ ወደዚህ ይሮጣሉ። መጣ እያልን እኛም ይሮጣሉ ማለት ነው። በግዴታ የተያዘ ቤተሰብ ይሄዳል፣ ያልተያዘ ደግሞ ተሸሽጋ ይናራል። መከላከያ ከመጣ በኋላ ወደ ቤታቸው ተመልሰዋል ወጣቶቹ? ምንድን ነው ያለው ነገር? አማራ መጣ በተሃለማ ቤቱ እኮ ገባ። በቃ በሙሉ ወደ ቤት መጣ እኮ በቃ ገባ ወደ ቤት መጣ በሙሉ ማለት ነው።